የማሳውን ጌታ ቀድመን እንጠብቀው። ላሞቹን ከበረቱ ፈትቶ ጥጆቹን ሳይጣባ ማሳውን በሰብል ሳይሸፍን ክንዱ አይዝልም። ሞፈር ቀንበር ተሸክሞ የማለዳ ቁር የቀትር ፀሐይ ሳይበግረው ነጭ ላቡናን ጠፍጥፎ አፈር እየገፋ አገሬም በሙሉ በትከሻው አዝሎ ዘመን ያሻገረን የማሳውን ጌታ ቀድመን እንጠብቀው። ያለውን በሞቴ አፈርሶን ድቅቅስል ብሎ ላጋውን አውርዶ እርጎውን ለሚገለብጠው ወገኔ ይህ አይገበው። ትላንት እጁ ሳይነጥፍ ላገሩ በሙሉ እጁን የዘረጋው አርሶ አደራችን ነገ እጁን አጣጥፎ የሰው እጅ እንዲመለከት አንፈቅድም። በደቦ ተጋግዘን ሳንወድቅ ቀና ብለናል። ዛሬ የችግሩ ገፈት እንዳያዳፍነን ምሰሶውን ጠለቅ ማገሩን ጠበቅ እናድርግ። ዛሬ ብቻ ሳይሆን ትላንት፣ ዛሬ፣ ነገም፣ ሁሌም ያለውን በማድረግ አርሶ አደሩ የመስጠት አባት ነው። ንፉግነትን ሳይሆን ቸርነትን እየሰበከ የሚኖር አርሶ አደር ይህ አይገባው። ኃላፊነት የጎደለው ድርጊት ነገ ከፍለን የማንጨርሰው ዋጋ ያስከፍለናል። የማሳውን ጌታ ቀድመን እንጠብቀው። ልጆቻችንን እንዴት እናሳድጋቸው ብቻ ሳይሆን ጤናቸውንም እንዴት እንደምንጠብቅላቸው እናስብ። ዛሬ ከተለያየ ዓለም ሀገራት ድንበር አቋርጣችሁ የምትመጡ ወገኖቻችን በሙሉ ወደ ማህበረሰቡ ከመቀላቀላችሁ በፊት በፈቃዳችሁ ለወገኖቻችሁ በማሰብ ወደ ለይቶ ማቆያ እንድትገቡ እንጠይቃለን። ለይቶ ማቆያ መግባት ማለት ለራስም ለወገንም ማሰብ እንጂ መሞት አይደለም። ኃላፊነት የጎደለው ድርጊት ነገ ከፍለን የማንጨርሰው ዋጋ ያስከፍለናል። ያለን የሕክምና አቅም ሁሉንም አያዳርስም። ባለን አቅም ግን ሁሉንም መከላከል እንችላለን። ለእኛም ሸክሙ ይቀልልናል። ኃላፊነት የጎደለው ድርጊት ነገ ከፍለን የማንጨርሰው ዋጋ ያስከፍለናል። የማሳውን ጌታ ቀድመን እንጠብቀው። ተያይዘን ማለቅ ሳይሆን ተጋግዘን እንዝለቅ። ተያይዘን ማለቅ ሳይሆን ተጋግዘን እንዝለቅ።